ሰላም ጤና ይስጥልኝ ክብራን ኢትዮጵያ ሌተስት ቻናል ቤተሰቦች በእያላችሁበት ሰላምና ጤና እየተመኘው ለዚህ ቻናል አዲስ ከሆናችሁ Subscribe ይሁኑ የተለያዩ መረጃዎች ይደርሷችኋል አሁን ወደ ሰዓቱ መረጃ ሄዳለሁ እስከ ፍጻሜው አብረን ቆይ ምርጫ ቦርድ የጀዋር ኢትዮጵያዊነትን አስመልክቶ ማብራሪያ እንዲሰጠው ኢሚግሬሽንን ጠየቀ በቅርቡ ኦፌኮን የተቀላቀሉት የኦሮሚያ ሚዲያ ኔትወርክ መስራች አቶ ጀዋር መሐመድን ፓርቲያቸው ኢትዮጵያዊ ናቸው የሚል የአባልነት ማረጋገጫ መስጠቱን ተከትሎ የፖለቲካ ፓርቲ አባላት ዜግነታቸውን መልሰው የሚያገኙበትን ሂደት ማብራሪያ እንዲሰጠው ምርጫ ቦርድ ኢሚግሬሽንን ጠይቋል የምርጫ ቦርድ የካቲት 2012 በጻፈው ደብዳቤ አቶ ጀዋር የኢትዮጵያ ዜግነታቸውን መልሰው በማግኘት ሂደት ላይ ያሉ ፓርቲያቸው ኢትዮጵያዊ ናቸው የሚል ያባልነት ማረጋገጫ መስጠቱን ጠቅሷል በሀገሪቱ ህግ መሰረት ኢትዮጵያዊ ዜግነት የሌላቸው ግለሰቦች በፖለቲካ መሳተፍ ስለማይችሉ ከዚህ ቀደም ምርጫ ቦርድ አቶ ጀዋር ኢትዮጵያዊ ዜግነታቸውን መልሰው አግኝተው ከሆነ ይህንን የሚያረጋግጥ ማስረጃ ወይም ሰነድ ከደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን እንዲያቀርቡ ለፓርቲው ሁለት ጊዜ በደብዳቤ ጠይቋል ኦፌኮ በምላሹም ለምርጫ ቦርድ በላከው ደብዳቤ አቶ ጀዋር መኖሪያቸውን ኢትዮጵያ ማድረጋቸውን ጠቅሶ የሌላ ሀገር ዜግነታቸውንም በመተው ኢትዮጵያዊ ዜግነታቸውን እንዲመለስላቸው ለሚመለከተው የመንግስት አካል በማመልከታቸው ኢትዮጵያዊ ናቸው የሚል ደብዳቤ ጽፏል። በተጨማሪ ምርጫ ቦርድ ከኦፌኮ ደረሰኝ ያለው ደብዳቤ እንደሚያስረዳው በትውልድ ኢትዮጵያዊ ለሆነ ሰው ኢትዮጵያዊ ዜግነትን መልሶ ማግኘትን በተመለከተ ከየትኛውም የመንግስት አካል ሰነድ ወይም ማስረጃ ሰርተፊኬትን ማግኘት የሚደነግግ ህግ የለም ብሏል። በዚህም መሰረት አቶ ጀዋር የኢትዮጵያዊነታቸውን ማስረጃ ሰነድ ፓርቲው እንዲያቀርብ መጠየቁ አግባብነት የለውም የሚል መከራከሪያ ሐሳብ ከማቅረብ በተጨማሪ አቶ ጀዋር ኢትዮጵያዊ ናቸው የሚል ምላሽ ለምርጫ ቦርድ ሰጥቷል። ምርጫ ቦርድ በበኩሉ ፓርቲው ሰነድ ማቅረብ አይገባንም የሚለውን ከሀገሪቱ አዋጅ አንጻር በመፈተሽ ውሳኔ ማሳለፍ ቢችልም ምናልባት ይህ ሁኔታ የዜግነት ጉዳይ ለመመርመርና ለመወሰን ስልጣን ካለው የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ አሰራር ሂደት ጋር ሊጣረስ ይችላል። እንዲሁም ወደፊትም የሚመጡ ጥያቄዎችን ማስተናገድ ይቻል ዘንድ ውሳኔ እንዲያስተላልፍ መጠየቁን ደብዳቤው አትቷል። ይህንን መሰረት በማድረግ በትውልድ ኢትዮጵያዊ የሆነ የሌላ ሀገር ዜግነት ያለው ሰው መኖሪያውን በኢትዮጵያ ካደረገ የሌላ ሀገር ዜግነቱን ከቶ እንዲሁም ኢትዮጵያዊ ዜግነቱ እንዲመለስለት ለባለስልጣኑ ካመለከተ ዜግነትን ያለ ኤጀንሲው ውሳኔ ወዲያው ያገኛል ወይስ አያገኝም የሚለው ላይ ምላሽ እንዲሰጠው ምርጫ ቦርድ በደብዳቤው ጠይቋል። ባለስልጣን መስሪያ ቤቱ ማብራሪያውን እስከ የካቲት 9 2012 ዓ.ም ድረስ እንዲልክም መጠየቁን የምርጫ ቦርድ ደብዳቤ ያስረዳል። ለረጅም ዓመታት የአሜሪካ ዜጋ እንደሆኑ የሚታወቁት አቶ ጀዋር መሐመድ በኦሮሞ ፌዴራሊስት ኮንግረስ አባል ሆነው በቅርቡ ቀጥተኛ የፖለቲካ እንቅስቃሴ ውስጥ መግባታቸው ይታወሳል። የጠቅላይ ሚኒስትሩ የድጋፍ ሰልፍና የኦፌኮ ህዝባዊ ስብሰባ መከልከል በጅማ በትናንትናው ዕለት ማለትም በ3/6/2012 ዓ.ም በጅማና አጋሮ ከተሞች ለብልጽግና እንሩጥ በሚል መሪ ቃል በሺዎች የሚቆጠሩ ነዋሪዎች ተሳትፈውበታል የተባለ የድጋፍ ሰልፍ ተደረገ። የሰልፉ ዓላማ ጠቅላይ ሚኒስትር አብይን መደገፍ እንደሆነ ቢቢሲ ያነጋገራቸው ተሳታፊዎች ተናግሯል። ሰልፉ የተደረገው በትናንትናው ዕለት ኦፌኮ በጅማ ከአባላቱና ደጋፊዎች ጋር ሊያደርገው የነበረውን የትውውቅ መድረክ ከተሰማ በኋላ እንደነበር ተነግሯል። የኦፌኮ የጅማ ቅርንጫፍ ኃላፊ የሆኑት አቶ ዑመር ጣሂር እንዳሉት በጅማ ስታዲየም ሊያደርጉት የነበረው ይህ ፕሮግራም በከተማው አስተዳደር ተከልክሏል። የኦፌኮ ህዝባዊ መድረክ ቢከለከልም በጅማ ከተማ አስተዳደርና በከተማ ወጣቶች የተዘጋጀው ለጠቅላይ ሚኒስትሩ የተደረገ የድጋፍ ሰልፍ ግን ተካሂዷል። የጠቅላይ ሚኒስትሩ ምስል የታተመባቸው ቲሸርቶችና ለጠቅላይ ሚኒስትሩ ያላቸውን ድጋፍ የሚገልጹና የሚያወድሱ ጽሑፎች በሰልፉ ላይ ታይተዋል። የሰልፉ ተሳታፊና አስተባባሪ የሆነው የጅማ ወጣቶች ሊግ ኃላፊ ድማሙ ንጋቱ ለውጡ መቀጠል አለበት፣ የኦሮሞ ህዝብ መከፋፈል መሰደብንም የለበትም፣ ጠቅላይ ሚኒስትሩና ሌሎች የኦሮሞ ህዝብም ሆነ እንደ ሀገር የተወከሉ መሪዎች መከበር አለባቸው በሚል ሀሳብ ሰልፉ ተዘጋጅቷል ሲል ያብራራል። የሰልፉ መነሻ ሀሳብ የኦፌኮ አባል የሆኑት አቶ ጀዋር መሐመድ
በተለያዩ መድረኮች ጠቅላይ ሚኒስትሩን ሲወርፉ መሰማታቸውን ቅሬታ በመፍጠሩ እንደሆነም ጨምሮ ይናገራል። በሰልፉ ላይ ተሳታፊ የነበሩት ሌላው የከተማው ነዋሪ ለቢቢሲ እንደገለጹት ጠቅላይ ሚኒስትሩን በማስመልከት በተለያዩ ህዝባዊ መድረኮች የሚናገሩት ንግግር ያልተገባ መሆኑና ህዝቡንም እንዳስከፋ ይገልጻሉ። ወጣት ድማሙ አክሎም ህዝቡ የወከላቸው መሪዎችን መሳደብና ማንኳሰስ ህዝቡን ራሱ እንደ መስደብ ነው የሚቆጠረው ካለ በኋላ በፖለቲካ የሐሳብ ልዩነት ያለ ቢሆንም ይህ የሐሳብ ልዩነት ህዝቡን መከፋፈል የለበትም ሲል ያስረዳል። በጅማ በተደረገው የድጋፍ ሰልፍ ላይ አለመሳተፉን የሚናገረው ወጣት አህመድ አባ መጫ ደግሞ የኦሮሞ ህዝብ ዓላማ ዋጋ ከፍሎ እዚህ ያደረሰውን ትግል የቀረውን ነገር አሟልቶ ከዳር ማድረስ ነው በማለት የጅማ ወጣቶችና ህዝቡ ፍላጎትም ይኸው ነው ሲል በሚኖርበት ከተማ ስለተደረገው ሰልፍ ዓላማ ይናገራል። ጀዋር ተምሳሌታችን ነው የሚለው ወጣት አህመድ ኦፌኮን ከተቀላቀለ በኋላ የሚናገራቸው አንዳንድ ንግግሮች እንዳስከፉት ይገልጻል። ስሜታዊ ሆኜ የምናገራቸው ንግግሮች መጥፎ ነገር ያስከትላሉ። ስለዚህ ተከባብረን እየተደማመጥን ፕሮግራምና በፖሊሲ ላይም ቢሆን ክርክር ማድረግ እንጂ ጣት መቀሰርና መወራረፍ ጠቃሚ አይደለም ሲል ይናገራል። የጅማ ህዝብ ጥያቄና ሰልፉን ያደረገበት ምክንያት ይኸው ነው ሲል ሀሳቡን ያጠቃልላል። በትናንትናው ዕለት በጅማና በአጋሮ የተካሄዱትን የድጋፍ ሰልፎች በሚመለከት በማህበራዊ ሚዲያዎች ላይ መንግስት አበል ከፍሎ ማስተባበሩን የሚገልጹ አስተያየቶች ሲሰጡ ነበር። ይህንን በተመለከተ የሰልፉ አስተባባሪ ወጣት ድማሙ ግን አበል መክፈል ይቅርና ቲሸርቶቹንና መፈክሮችን ለማሳተም እንኳ መንግስት ምንም አይነት ገንዘብ አላወጣም ይላል። የኦፌኮ ስብሰባ ለምን ተከለከለ? በትናንትናው ዕለት ኦፌኮ በጅማ ስታዲየም ከደጋፊዎቹ ጋር ሊያካሄድ የነበረው ስብሰባ ለምን እንደተከለከለ የድርጅቱ የጅማ ቅርንጫፍ ኃላፊ ሲናገሩ ከዞኑ አመራሮች ጋር በመግባባት ሲሰሩ እንደቆዩ በማስታወስ ነገር ግን ጀዋር ፓርቲያቸውን ከተቀላቀለ በኋላ አለመግባባቶች መከሰታቸውን ያስረዳሉ። ጀዋር ከመጣ በኋላ ጥሩ አልነበረም። የኦፌኮ ልዑክ ወደ ጅማ ለመምጣት ከወሰነ በኋላ ደግሞ እንደ ጠላት ማሳደድ ጀመሩ ይላል። ትልቅ ጫና እየደረሰብን ነው ያሉት አቶ ኡመር አባላቶቻቸው እየታሰሩ መሆኑንና ስጋት ውስጥ መሆናቸውን ይናገራሉ። የተከለከሉት የምርጫ ቅስቀሳ ታካሄዳላችሁ ተብለው እንደሆነ የሚናገሩት ኃላፊው እኛ የጠየቅነው የምርጫ ቅስቀሳ ለማድረግ ሳይሆን የህዝብ ትውውቅ መድረክ ለማካሄድ ነው ብለዋል። የጅማ ከተማ ከንቲባ የሆኑት አቶ መኪዩ መሐመድ ቢቢሲ ጉዳዩን አስመልክቶ ላቀረበላቸው ጥያቄ ሲመልሱ ከፖለቲካ ፓርቲያቸው ጋር ያላቸው ግንኙነት ህጉን መሰረት ያደረገ እንደሆነ ጠቅሰው ምርጫ ቦርድ ፓርቲያቸው ቅስቀሳ እንዲያደርጉ አልፈቀደም። ኦፌኮ በሌሎች ዞኖች የሚያደርጋቸው እንቅስቃሴዎች የትውውቅ ሳይሆን የምርጫ ቅስቀሳ ነው ይላሉ። በዚህም ምክንያት ስብሰባውን አለመፍቀዳቸውን ገልጿል። በተጨማሪም የከተማ አስተዳደር ሳያውቅ ለህዝብ ጥሪ መተላለፉንና ጸጥታን በተመለከተ በቂ ዝግጅት ባለመደረጉ ስታዲየም ውስጥ ስብሰባ እንዳይደረግ መከልከላቸውን ለቢቢሲ ገልጿል። ከንቲባው አክለውም ፕሮግራሙ ሙሉ በሙሉ እንዳልተከለከለ አስረድተው የትውውቅ መድረካቸውን ወደ ሌላ ጊዜ እንዲያስተላልፉት ለፓርቲያቸው አመራሮች እንደተነገራቸው ገልጿል። ምንጭ ቢቢሲ። ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስት ቻናል ቤተሰቦች በያላችሁ። የህዝባዊ ወያነ ሓርነት ትግራይ ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል 45ኛ ዓመት የህወሓት ምስረታ የካቲት 11 በዓል አስመልክተው በክልሉ ለሚገኙ መንግስታዊ መገናኛ ብዙሀን ትላንት በሰጡት መግለጫ እንዳነሱት የትግራይ ክልል መንግስትና ገዢው ፓርቲ ህወሓት ከኤርትራ ጋር በተያያዘ ያለው የድንበር ጉዳይ እንዲሁም ሌሎች መጨረሻ ያላገኙ አጀንዳዎች በህጋዊና ስርዓቱ በጠበቀ አካሄድ ይፈቱ ዘንድ እንደሚሹ ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል በመግለጫቸው እንዳሉት የድንበር ጉዳዩ ጨምሮ ሌሎች ያልተቋጩ አጀንዳዎች በዋነኝነት የፌዴራል መንግስት ሊፈጽማቸው የሚገባ ቢሆንም የክልሉ መንግስትም እንደ ፌዴሬሽኑ አንድ አካል በሁለቱም አካላት በኩል ንግግር እንዲደረግ፣ ዓለም አቀፋዊ ውሳኔዎች እንዲተገበሩ ዝግጁነት እንዳለው አመልክተዋል። ይሁንና አሁን ላይ ያልተቋጩት አጀንዳዎች መጨረሻ እንዲያገኙ የሚያስችል መቀራረብ ይሁን ንግግር አለመኖሩ ጠቁሟል። አለው ጉዳያት ሆነለው ናይ ወሰን ይሁን ናይ ካል ይሁን
ሕግን ስርዓትን ተኸትል ይወዳ እዩና ንብልህን የወሰንና ሌሎች መጨረሻ ያላገኙ ጉዳዮች አሉን። እኛ ሕግና ስርዓት ተከትሎ መጨረሻ ያገኝ እንላለን። በግጭት የሚፈታ ነገር የለም በሕግና ስርዓት እንጂ። ስለዚህ የእኛ ፍላጎት ይህ መሆኑ መታወቅ አለበት። በሁለታችንም በኩል ያለፈ አልፏል። ዓለም አቀፋዊ ይሁን የአካባቢ ሕግ አለ። በተለይም ይህ ጉዳይ ዓለም የሚያውቀውና ውሳኔ የተሰጠበት ነው። እኛ ተቋማዊ በሆነ መንገድ ታይቶ መጨረሻ እንዲያገኝ ዝግጁነት አለን። ሳትቀራረብ ግን የሚያልቅ ነገር የለም። አሁን ላይ የሚታይ መቀራረብ የለም። እንደ ህዝብና መንግስት ግን ከኛ የሚጠበቀው ለመፈጸም ዝግጁ መሆናችን ለመግለጽ እንፈልጋለን። ናትና ጉቦን ፍጽም ድሉነት ከምዘልናውን ክንገልጽ እንደልኢና የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ባለፈው ሳምንት መጨረሻ ለሀገራቸው መንግስታዊ ቴሌቪዥን ጣቢያ በሰጡት ቃለ መጠይቅ የኢትዮጵያና ኤርትራ አዲሱ ሰላማዊ የግንኙነት ምዕራፍ ከመጀመር በኋላ ያለው የሁለቱ ሀገራት የድንበር ሁኔታ ሲናገሩ ከመቼውም ጊዜ በላይ በከፋ ሁኔታ ላይ መሆኑ ጠቅሰው ነበር። የኤርትራ ፕሬዚዳንት ለከፋው የድንበር ሁኔታ ተጠያቂ ያደረጉት አካል ደግሞ ህወሓት ነበር። አመታት የዘለቀው የኢትዮጵያና ኤርትራ የድንበር እንዲሁም የህወሓትና የኤርትራ ገዢ ፓርቲ ውዝግብ በቅርበት የሚከታተሉ ምሁራን እንደሚሉት ባድመ ይሁን ሌላ የድንበር ጥያቄ የሁለቱ ኃይሎች ብቸኛ ወይም ዋነኛ የግጭት ምንጭ እንዳልሆነ ይገልጻሉ። በመቀለ ዩኒቨርሲቲ የህግና ስነ መንግስት ኮሌጅ መምህሩ አቶ አጽባ ተክለ ስለ ማድመ እኮ ተፈቶ ያደረነው ህወሓትን የተቀበለው የትግራይ መንግስት የኢትዮጵያ መንግስትን የተቀበለው በአገር ስምምነት መሰረት ያለ ቅድመ ሁኔታ ተቀብለን ለመፍታት እንሞክራለን ነው። እንፈታዋለን ተቀብለነዋል ነው። ግን ስንፈታው እንነጋገር ነው። ሳትነጋገር ምን መስራት ይችላለ? ድንበሩ ከየት ወደየት እንደሚካለል የትኛው ቀበሌ ወይ የትኛው ቦታ የትኛው ህዝብ ወዴት እንደሚካለል ሳትነጋገር እንትን መስራታችን ይህንን ንግግር ከማድረግ ይልቅ ላይ ላይ የጋራ ጠላት አለን ከሚሉት የህወሓትና የተለያዩ ህዝብ ማስራት ብቻ የተደረጉ ያሉ ምክሮች የተለመዱ ናቸው። ከዚህ ሌላ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመግለጫቸው ያነሱት ነጥብ በብዛት በኢትዮጵያ ስለሚገኙ ኤርትራውያን ስደተኞች ይመለከታል። ዶክተር ደብረጽዮን ኤርትራውያን ስደተኞች በተመለከተ ሲናገሩ ስደተኞቹ ድንበር አቋርጠው የሚመጡት በሀገራቸው ባለው የከፋ ስርዓት ተማረው ነው ካሉ በኋላ በመጠለያዎች ይሁን ከመጠለያዎች በሚኖራቸው ቆይታ ከሌሎች አካላት በተጨማሪ የትግራይ ክልል መንግስት እገዛ እንደሚያደርግላቸው ገልጸዋል። ስርዓት ስለዝመረሮም ክፍልና ስለዝበሉ ወታደራት ዝኾኑ ሲቪላት ዝኾኑ ንእሽተ ይኹኑ ዓብዪ ይኹኑ ዝኸፉ እዩ በቲ ስርዓት ምክንያት ወታደሩ ሲቪሉ ትንሹም ትልቁ በስርዓቱ የተከፋ ስለሆነ ራሳቸው መርጠው ነው እየመጡ ያሉት። ስርዓቱ ነው የገፋቸው። ስለዚህ እነሱ የሚፈልጉት ስርዓት እስኪፈጠር ድረስ እነዚህ ስደተኞች ማገዝ ይገባናል። ስርዓት መልክዕ ዝሕዝ ንኣትሳትም ዝደልይዎ ክሳዕ ዝኾነሎ ክንዕቆም ኣለና ማለት ሰሙኑን አዲስ ወደ ኢትዮጵያ የሚገቡ ኤርትራውያን ስደተኞች ወደ መጠለያ ለመግባት የሚያደርጉት ምዝገባ መስተጓጎል ሲገጥመው እንደነበረ ተጠቅሶ ምናልባትም ካምፖቹ ሊዘጉ ይችላሉ የሚል ወሬ በበርካታ ኤርትራውያን ዘንድ ስጋት ተፈጥሮ እንደነበረ ከምንጮች ሰምተናል። ይሁንና አሁንም ሁሉም በኢትዮጵያ የሚገኙ የኤርትራ ስደተኞች መጠለያ ጣቢያዎች በመደበኛ ስራቸው ላይ ይገኛሉ። የተባበሩት መንግስታት ድርጅት በ2019 መጨረሻ ያወጣው ሪፖርት እንደሚያመለክተው በአሁኑ ወቅት በኢትዮጵያ ትግራይና አፋር ክልሎች በሚገኙ 6 የኤርትራ ስደተኛ መጠለያ ካምፖች ውስጥ 140,000 ገደማ ኤርትራውያን ስደተኞች ይገኛሉ። ለዲ ደብልዩ ዘገባ ሚሊዮን ስላሴ መቀለ።